እነዚህ እንግዲህ የምትመለከቷቸው ከመርከብ የተራገፉ መኪኖች ናቸው። ሉክስ ላይክ ብራንድ ኒው ካርስ። እንደዚህ ነው ወደብ ላይ የካር ዋርፍ ለብቻው ይኖረዋል። መኪኖች እንደዚህ ተራግፈው ወይም ደግሞ ሊጫኑ ትራንስሺፕመንት ከሆነ ደግሞ ወደ ሌላ ፖርት ሊጫኑ ከአንዱ መርከብ ተቀብለው እዚህ ቆዩና ወደ ሌላኛው መርከብ ይሄዳሉ ማለት ነው። እስከ 6000 መርከብ መኪና ልትጭን ትችላለች አንድ መርከብ። ይሄ ደግሞ ኮንቴነር መርከብ ነው። ስለዚህ ሴል ጋይዶች አሉ እዛ ውስጥ የሚታዩዋችሁ መርከብ ውስጥ በዛች በሁለቱ መስመር በሚመስሉት መካከል ውስጥ አንድ ኮንቴነር ይገባል ማለት ነው። ሴል ጋይድ ማለት እሱ ነው። ስንት ኮንቴነር? በጣም ብዙ ኮንቴነሮች ለሀገሩ በሙሉ ለተለያየ ነገር የሚሆኑ አንድ መርከብ ብቻ ይዛ ብትመጣ እንኳን እንደዛ ማለት ነው። በጣም ብዙ እና ትልቅ የሚባሉ ሀገሮች በሙሉ ወደብ ናቸው፣ ኤርፖርት ናቸው አላቸው፣ ሲፖርት ናቸው ብዙዎቹ። ለንደን፣ ኒውዮርክ፣ ሁሉም ትልቅ ሀገሮች ውስጥ ድረስ መርከቦች ይገባሉ። እና ግንዛቤው ስለሌለ ትንሽ ለማስተዋወቅ በሚል ነው። ይሄ ጋንትሪ ክሬን ይባላል። ጅቡቲም አለ ይሄ። ብዙ በኮንቴነር ይመጣል፣ ብዙ ነገር መኪና ይመጣል፣ ማዳበሪያዎች ምናምን፣ ብዙ ቁጥር ስፍር የሌላቸው እንዲህ ነው የማይባሉ ብዙ ነገሮች በኮንቴነር ይመጣሉ ማለት ነው። ብዙ ኮንቴነር ወደ ላይ ሰባት ሀይ ድረስ ይጭናሉ አንዳንድ ኮንቴነሮች። አይ ቲንክ ትልቋ ኮንቴነር 10,000 ኮንቴነር የምትጭን ነች በአለም ላይ ያለችው። አይ ማይት ቢ ኦፕን ፎር ኮሬክሽን፣ ግን እየጨመረ ይመጣል ማለት ነው። መስክ ላይን እሱን ጉግል ላይ ቼክ ማድረግ ትችላላችሁ፣ ትልቁ መርከብ የትኛው ነው። ይኸው እነዚህ ኮንቴነሮች ናቸው። ይኸው ሲጫኑ ከላይ ጋንትሪ ክሬኑ ቅድም ያችሁት አንዱን እያነሳ እንደ ኪዩብ እንደ ብሎክስ ዝም ብሎ ያው ወደዚህ ወደዛ ያደርጋቸዋል። ስለዚህ ትልቅ ነገር ነው። አንድ መርከብ ስንት ነገር ሊያመጣ ይችላል። አሁን እንደዚህ አይነት ፖርት ያው ጋንትሪ ክሬኖች ቅድም ኮንቴነር የሚያነርሱት ያው በርቀት ይታያችኋል። እዚህ ጋ ሲቲ ነው፣ ዴቨሎፕድ የሆነ ብዙ ነገር አለው። ደስ የሚል ቪው ነው የምታዩት። እና አዲስ አበባ ላንድ ሎክድ የሆነች ከተማ ነች። የሚበዙት እንደዚህ ናቸው። ዴቨሎፕድ የሆኑት ሀገሮች ሲፖርትም ናቸው። አሁን መርከቧ ከላይ ስትታይ ነው ይሄ። እና ኮንቴነሮቹ ትናንሽ ሆነው ይታያቸዋል። ስለዚህ ግንዛቤ ለመፍጠር ነው። መርከብ ሲባል ብዙ ጊዜ ሰው ኢትዮጵያዊ ከሆነ ስለማያይ እንትኑም ስለሌለው ያው አያውቅም። ብዙ ሰዎች ደግሞ አሉ የመጎብኘት የማየት
ውጭም ደግሞ የወጡ ሰዎች ብዙዎች ያ ያሉ የማየት እድል አላቸው። ግን ከመቶ ሚሊዮን በላይ የሚኖርባት ሀገር ሰው ነች ሀገራችን። ካየነው ብዙ ሰው አያውቀውም፣ ምንም አይዲያ የለውም ስለ መርከብ። ኦኬ፣ ይቺ መርከብ አሁን ማኑቨር እያደረገች ነው። ማኑቨር ማድረግ ማለት እያሸገች ነው፣ ወደ ወደብ ልትጠጋ ለማራገፍ ማለት ነው። ስለዚህ ሲስተም ያደረጓት ትናንሽ የሚገፉ ወይም የሚጎትቱ ተግቦት ይባላሉ እና ቀስ ብለው እያስጠጓት ነው። ስለዚህ ያንን ነው አሁን የምናየው። ስለዚህ ያው የተለያየ አይነት ኮንቴነሮች ጭኗል። ሪፈር ኮንቴነር፣ ሬፍሪጅሬትድ የሆነ ፍሩት እንደዚህ ነገር። ያው ይሄ የራሷ ክሬኖች አሏት። እቺ ትንሽ መርከብ ትመስላለች እና በቃ ስትሄድ እንደዚህ ነው። ክሬኗ ሁሉ ተኝቶ እንደዚህ ነው የምትሄደው። ትምህርቶቹን እጀምርላችኋለሁ። መርከብ ላይ ስለሆነ ያለሁት ጊዜ ሳገኝ ደግሞ ጥያቄ ካላችሁ ጠይቁ ስለ መርከብ፣ ስፔሻሊ ኦፊሰሮች የሆናችሁ እንደዚህ። ስለዚህ ሰብሰብ አድርጌ ወይ በዙም አገኛችኋለሁ መልስላችኋለሁ፣ ወይም ደግሞ በፊልም ሰራላችኋለሁ ማለት ነው። ችግር የለውም። ለዛ ነው ትምህርቱ ላይ ትንሽ የጠፋውባችሁ። እንደዚህ ነው እንግዲህ ሰንራይዝ ስታረግ ታዩታላችሁ። ሰንሴት ስታረግ ሰንራይዝ እና ሰንሴት ትጠግባላችሁ። በቃ ውሃ ላይ የተፈጥሮን ውበት ታያላችሁ፣ የእግዚአብሔርን ማዳንም ታያላችሁ። እነዚህ ደግሞ ትናንሽ ጀልባዎች ናቸው። ስፔሻሊ ወደ ፋሪስት ምናምን ስትሄዱ አኳቲክ ሰዎች ናቸው። ቲቪ ምናምን አድርገው እዛ ይኖራሉ ማለት ነው። እቺ አሁን እቺ ኮንቴነር መርከብ ነች፣ እየሄደች ነው። አያችሁ፣ ኢትዮጵያ እንደዚህ አይነት መርከቦች ብዙ አሏት እና እንደዚህ ነው። 90% የዓለም ቢዝነስ የሚሰራው ቮሊዩሙ በመርከብ ነው፣ በመርከብ ነው። አሰብ ወደብን አንድ ቀን ተመልሰን እንድንጠቀምበት። መቼም ዶክተር አብይ ትልቅ ስራ ይሰራሉ ብዬ ተስፋ አደርጋለሁ። የቀድሞ ጠቅላይ ሚኒስትራችን ትልቅ ስህተት ነው የሰሩት። አሰብን መጠቀም መብት ሲሰጠን እሳቸው አልፈልግም ማለታቸው፣ ይህ ሁሉ ቮሊዩም እየከፈልን ነው አሁን የምናመጣው ማለት ነው። አያችሁ፣ ትራንስፖርት መሬት ላይ ራሱ በአጭር ጊዜ በውሃ ላይ ሄደው ትራንስፖርት ይጠቀሙበታል ብዙ ሀገሮች፣ በተለይ ምዕራብ ሀገሮች። ይኸውም ፌሪስ ነው። እነዚህ ሰው ያመላልሳሉ፣ ዓለምን የሚዞሩ አሉ። እንደዚህ የምትፈልጉም ሰዎች ለሃኒሙን ምናምናችሁ እንደዚህ መሄድ ትችላላችሁ። አጭር ራውንድ የሚወስዱ አሉ ለእኛም አካባቢ።
ይህን ይመስላል እንግዲህ። ሌላ ጊዜ በትምህርት ነክ ነገሮችም እንገናኛለን። በቂ ማስተማሪያም ስለሌለ በአማርኛም አደርጋለሁ እንዳልኩኝ እቀጥላለሁ።